أمين مالتي ميديا برودكشن. سامير كفل أند تواسنو كان تقورو كر كان تجو كر بقى طوال تلايا سامير يبيتون برب وحي البرق دوتا فيتو لين الديتين كالاكال يسالتشو تسوي تمادت أمهنو كفيتو لاي بدم مقرن نبابال كان كان كالفون دتنسا يميستو يميان بارق دمز لكن يبقى أن مكافات الدلو مكافات الدلو لما نجي ينسى من بيتواتو عليهم ما تاك سراسي ملز يميستونات أن تسرساري ملاسي تدلال كان كان قرفو تنستو سايج أرس أنت؟ أهون من هو اندلو لما انتلتلو ما أهيام ما انتلتلو قالتشو يسأبو عيو مكابر قرابي أكابوم زمسيلات سما يان تدموزن كو انكوان لتدار الادار اي هونم انكبار ريبانوركو اندو اندوچو منكبار ريام رحل لندي كانتو بلا دمونا فلاتشو ستنا اگر ليلا بلو كيالو يكون دومينو يمونا واريب توسكي سامون درسي يجوشنو انده لما دو تانستو برون برگدو بقطو ساي لبس يميستو عديد ساباي گرا ايا قباو مسجد حودو كاسقه بوحالا ከኮንዶ የሚያመጡን ሹት አብሎ ወዳለው ይጓደኛው ቤት ሄደ። ሰሚራና ዩሱፍ ከልጅነት ጀምሮ አብራ አደግናቸው። ሁለቱም የ25 አመት ወጣቶች። ሰሚራና ዩሱፍ ቤት ሲደርስ ዩሱፍ የነጋስ ስግደት ሰግዶ ሲመለስ በር ላይ ተገናኙ። ቤት ገብተው እንደተቀመጡ ዘቢባ ትኩስ ወጣት ይዛ እየተፈለቀለቀች አቀረበችላቸው። ሰሚራም ፈገግ ብሎ አሁንም እንደ ህፃን ከወተት ውጭ አጠጣም አይደል? ለምን በጡጦ አሰጆም? አለ። ዘቢባ ፈገግቷ እንዳበበ ወተቱን አቀርባላቸው ወጣች። ሰሚር ዩሱፍን ፍዝዝ ብሎ ያያየው ያፊ ግን ዘቢን ለምን አታገባትም? አለው። ዩሱፍ ከተቀመጠበት አረቢያ መጅሊስ በሩ ጋር ወዳለው መጋረጃ አይኖቹን አሻግሮ ወርውሮ በዝምታ ከተዋጠ በኋላ ይሄን ጥያቄ ለምን እንደደጋገምክ እንደምጠይቀኝ ግራ ነው የሚገባኝ። ያኮቴ ልጅ ናት ብዬ ላንተ መናገር አለብኝ እንዴ? አለ። አንተ ቆይ ሃይማኖተኛ ነኝ ተለላ እንዴ? ያኮት ልጅ ማግባትን ማን ነው ከልከላ ያደረገው? ባህላችን ነው ባህላችን። እናቴ ቲቲ ዘቢባ ላግባብል አይኔን እንኳን ለማየት ፍቃደኛ የምሆን ይመስላል? ብሎ ጀርባውን መጅሊሱ ላይ ሲያደላድል የሰሚር ስልክ ጠራ። خلود نبرج مشتو اهون دزاو شادر غاسدباو اهون سدولت فغغله مالتي يموكره يقرون سدب لمقبل سلكونا نسا دمو من قرش من مالتنو قرص كوسات برانو يطهو من هون كبي هاندنيا لاغاج هونشيل اندي والله لمن اتوداداري باكورف ادمز كوبي اتانادنج ደግሞ በጧቸው ሰጥለኝ ቁርስ ሳንበላ ወተህለት ቆጣኝ ትፈልጋለህ እንዴ? والله አሁን ነውና ብላ ተሰናብተው ስልኩን ዘጋቸው። والله ካለች አለች ነው የምሮን ነው። ሰሚር ግራ ግብት ብሎት በትካዚ ውስጥ ጠፋ። ዩሱፍ የሰሚርን ሁኔታ ያያየ ግን ከሁሉዴ ጋር ሰላም ናቸው? እንደ ድሮው ከጎኗ አለመጥፋት ስለሷ አውሮቷ አለመጥገብ ምናምን ተውክ ብቻ ለውጦቹ ያየውበት መስሎኛል አለ። ሰሚር ወደ ዩሱፍ ሙሉ በሙሉ ዞረና አይኖቹ አሁንም ሩቅ ያዩ። ያፊዬ ታውቃለህ ሁሉዴ ሁለት ሰው የሆነችብኝ ነው። የሆነ ሰዓት ላይ በጣም ታወረደኛለች የማላውቀት ሁሉት ሆናለች። ከዛ ደግሞ መልሳ ምንም እንዳልተፈጠረ ተሆነና የማውቃትና አፍቃሪና ተንከባካቢያን ሁሉት ሆናለች። ጧት በጣም አማራይ ነበር አንተ ጋር የመጣሁት። አሁን ደግሞ ደውላ ቁርስ እንብላ ቻው ሰተለኝ ለምን ሄድክ ትለኛለች። ግራኔ ገባኝ አለ። ዩሱፍ ፈገግ ለማለት ያለ ያው ፍቅሯን በእንክብካቤ ብቻ ከማሳየት አንዳንዴም ለየት ባለ መልኩ ልትገልጸው ፈልጋ ይሆናል አለ። ትቀልዳለህ እንዴ? የምሬን እኮ ነው። በጣም ተቆጥታ ምናምን ነው የምትሰድበኝ። በኋላ ደግሞ ወደ መልአክነቷ ተመለሳለች። ምክንያቱን ጠይቃ አታውቃለህ? አይ አልጠይቃትም።
من يهل جزي هونال إهن زواي كامتاج ورلي هونونو مسلين أرغزالة جني هنينجا ورأتشون سايج أرسو يا يوسف تاناش أهت يسرا إيتفنها كان نكاج غابات يسرا يسرا سمنت عمت أبوانات كتافون كتافون يمتل يسرا ولتاك في التماري سيبازاتا جواشنات بأجوا بستي بلالي تيازو تكيتو تنيزالج يوسف فقق يالا ويني بو الله يهي فرد بتكيت مت آدقمو آلا يسرا فقق اندالج كا يوسف آدقب تقمت اجنا وريا التابزا يزاري سامنت اهود قرامي ينشي دال بمي مرقال بو الله يمك بيات تكيت قزو آلج يكتمو مسل زق جتو تن مك بيا كاردي فلقسو يسرا قارا يهدام بيبو تهول السوالج يوسف يتنجع نجع أراد يمك بيت كتو تنجزات سامير هونم كتكازي وغاري تاقلال وعينو تشو خلودن وده قبابة تيسرقوك أن يهالي تيقال لبال خلود يك أيدا موا بغنج أسرقو ريتاكوالو فاقكتواني يافسسج يانتل هونكونو ستلو وحفرت هنغتوني دفابتن كان ياسبنا تسي لوال በህይወቱ እንደዛች ቃልና እንደዛ ቀን ያስደሰተው ነገር የለም ከስራ ሲመለስ ቤት ውስጥ ንግስቱን ሲያገኝ ሲላፋት ሲታገላት አመለጣ አልጋው ላይ ስትወጣና አመለጥኩ አይነት አልጋው ላይ ወጣ በደስታ ስትጨፍር አስተውሶ በደስታ ሊጠመቅ ሲል በባህሪው መቀየር ምክንያት የተፈጠረውን የቤቱን ጭላማ መጥቶ የተውስታውን ጥፍጥና በረደው ከትካዜው ሲወጣ ይስራ እሺ አንተኛው ስንት ቆርጣለ አለችው ሳሚር ፈገግ ለማለት እየሞከረ ሁለት ቁረጭልኝ አላት ይስራኤል በአሰመረ መሰል በአንዴ 6 ስኬት ሽጣ እየተፈነከነከች ወደ ክፍሏ ገባች እንደተለመደው የኢስማኤል ነሽዳ ለታዳምጥ ይስራኤል 12 ያ ክፍለ ዩኒቨርሲቲ መግቢያ ፈተና ኮሰደች ሁለት ሳምንት ቢሆን ነው ከውበቷም ወዲያ ከተጫዋን ጅነቷን በላይ ተነጥላ የምታውቀው በነሽዳ አፍቃሪነቷ ነው። የነሽዳ መድረክ ከተዘጋጀ የማንን ይሁን የማን ትኬት ከመሸጥ ጀምሮ በእለቱ እስከ ማስተባበር ድረስ በየቦታው እርሷለች። አሁንም በቅርብ የሚመረቀው የኢስማኤልን አዲሱን ነሽዳ እያዳመጠች ስለ ኢስማኤል ታስባለች። ኢስማኤል አጠር ያለ እጅግ ኑር ድምጽ ያለው ነሽድ ነው። ከስራ ጋር በጣም ከመቀራረባቸው የተነሳ ነሽዳው ከመለቀቁ በፊት ሙሉን አዳምጣ አስተያየት እንድትሰጠው በሲዲ ሰጥቷታል። መቀራረባቸው ግን ከተራ መቀራረብ ትንሽ ለየት ያለ ሳይመጣል ቀረም። ረጅም ሰዓት በስልክ ማውራት አንዳንዴም በአካል እየተገናኙ ሻይ ቡና ማለት ጀምሯል። ዘቢባ የይስራ መኝታ በር አንኳኳች። ምላሽ ሳትጠብቅ በሩን ከፍተው ገባችና ጆሮዋ ላይ የጆሮ ማዳመጫ ሰካችሁን ይስራ ያያጅ እሺ ቀዊ የዛን የፈረደበት ልጅውህት ያዳመጥሽ ነው አለች ይስራ ፈገግ እንደ ማለት ብላ ዝም አለች ዘቢባ የይስራን የጆሮ ማዳመጫ በጣቶቿ ወለቀችና አንቺ አዝግ ይብቃሽ እስቲ እኛንም አዳምጪን አለች ምንድነው ለስሞበታ ምን ልታወሪ ነው ባክሽ እነሪቾ ቤት ዛሬ መሳለ ጸጉር ቤት ልሄድ ነበር ከያፊ ጋር የሆነ ቦታ ደርሰለን መጣ ስለሆነ አልደርስም ዝም ብለሽ በሶስት ስሪኝ ይስራ ከተቀመጠችበት ወንበር ተነስተ አልጋው ላይ ተቀመጠችና ወንበሩን እግሮቿ መሃል ያመቻቸች እንድትቀመጥ ጠቆመቻት የዘቢባ ረጅም ጸጉር ከወገቧ ላይ ሲነሰነስ የዘቢባ አይን ከጸጉሮቿ መካከል ነጭ ወደ ሆነት ሁለቱ አረፈ ሁለቱ ሽበቶች 12 አመት የኋሊት ይዘዋት ሸመጠጡ የዛሬ 12 አመት የ10 አመት ህፃን ያለሽ ነው ከትምህርት ቤት መልስ ዩሱፍ እጇን ይዟት ወደ ቁርአን ቤት ያመራሉ የሶስት አመት ታላቋ ነውና እንደ ታላቅነቱ ይንከባከባት ነበር ከመድረሳው ግቢ ሲደርሱ መድረሳው ከአሊፍ ክፍል ተማሪዎች በሚወጣው ድምጽ ተውቧል አሊፍ ታአ አሊፍ ኪስራኢ ألف دماء آئئو بافتا با باكسرابي با دماء بو بابي بو أيالو
እጅግ በማማረ ዜማ ይዘምራሉ። ዩሱፍ ዘቢባን ወደ መማሪያ ክፍሉ አድርሶ እሱ ወደ ክፍሉ ሄደ። ዘቢባ የምትማርበት ክፍል ባ ክፍል ይባላል። ቁርአን ማንበብ የቻሉ ተማሪዎች የሚማሩበት ክፍል ነው። ዩሱፍ ደግሞ ከሷ ክፍል አንድ ደረጃ ከፍ በሚለው ሳ ክፍል የቁርአን ሽምደዳና የሐዲስ ትምህርቶችን ይማራል። ዩሱፍ ወደ መማሪያ ክፍሉ ሄዶ ትንሽ ከቆየ በኋላ የዘቢባ ጓደኛ ሐሊማ አስጠራቸው። ሲወጣ ሐሊማ ያለቀሰች ያፊ ያፊ አብዱል ከሪም የዘቡን ሂጃባውን ለቀባት እያለቀሰች ነው። ዩሱፍ በእጁ የያዘውን ኪታብ ጥሎ ሲከንፍ ወደ ዘቢባ ክፍል ሄደ። ኡስታዙ ከባውት ቁርአን በሚያሰሙ ህፃናት ተገልሏል። ዘቢባ በግራ በኩል በሴቶች ረድፍ ተቀምጣ ታለቅሳለች። ከአጠገቧ እየተንበረከከ ዘቡ ማን ነው? ነገሪ ማን ነው? አላት። ሰውነቱ በቁጣ ይርገፈገፋል። እንባዋን በሂጃቧ እየጠረገች በህፃንነቷ አሮጊት ረግመዋታል። ጸጉሯ ነጭ ነው ብሎ ሂጃቤን ፈታብኝ። ሳጋ አቋረጣትና ቀጥላ አብዱል ከሪም አለች። ዩሱፍ ከሂጃቧ ላይ የሂጃብ ማስያዣውን መርፌ ነቅሎ ወደ አብዱል ከሪም ተንደረደረ። ክፍሉ በጩኸት ሲታመስ ዩሱፍ ሲሮጥ ወደ መማሪያ ክፍሉ ተመለሰ። ኡስታዙ የጩኸቱን ምክንያት ሲያጣራ የአብዱል ከሪም እጅ በሂጃብ ማስያዣ ተወግቶ ተገኘ። በእርግጥ ድንጋጤው ጣራው እስኪነሳ አስጮኸው እንጂ አብዱል ከሪም ብዙም አልተጎዳም ነበር። ከዛሽ ቅጽበት በኋላ አንድም ቀን ዘቢባን በክፉ ተተናክሏት የሚያውቅ የለም። ሰራተኛቸው ዘቦ እቴቴ እየጠሩሽ ነው ስትል ከሰመመኗ ነቃች። ዩስራ በግርምት እያየቻት ነበር። ስሚ የት ሄድሽ ነው? ሰርቼሽ ከጨረስኩ እኮ ቆየሁ አለች። ዘቢባ እንደ መደንገጥ እያለች ኧረ የትም አልሄድኩም አለችና ወደ ተጠራችበት ክፍል ለመሄድ ተነሳች። በውስጧ ያው የፈረደበት አግብ የሚል ንዝንዝ እንዳይሆን ፈጣሪው አለመነች። ሰሚር ወደ ቤቱ ሲመለስ ሁሉድ ቤቱን አጸዳድታ ጨርሳለች። ቁርስ አቀራርባ እንደ ፎከረችው ማኩርፋ እየጠበቀችው ነበር። በሩን አንኳክቶ ሲገባ ሳትፈልገው ኩርፊያዋ ሁሉ ከዳት። ፈገግ አለች። ሰሚርን አተኩራ እያየችው እየተራመደች ተጠጋችው። አይኗን ትከሻው ላይ ተክላ በደንብ ከተመለከተችው በኋላ ለስለስ ባለ ድምፅ የኔ ቆንጆ በዚህ ጠዋት በሸሚዝ ይወጣል? በደንብ ሳይነጋ እኮ ነው የወጣኸው። ቢያንስ ጃኬት ነገር አይደረብም? አለችው። ሰሚር ቅድም እንደዚያ ሲያበሳጭ የነበረው ንግግሯ በዚህ መልኩ ሲቀየርበትና ጠዋት ምን እንዳለችው እንኳን እንደማታስታውስ ሲመለከት ግራ ተጋባ። ፈገግ ለማለት እየሞከረ ጠዋት ስወጣ ያልሽኝን ታስታውሻለሽ? አላት። ግንባሯን ቋጠር እንደማድረግ አለችና እየለቀቀችው እንዴ ሰሚሬ፣ አንተ ስትወጣ እኮ እኔ ተኝቼ ነበር። ሰሚር ጉዳዩን ማከረር ስላልፈለገ በልቡ እንኳንም ያላስታወስሽ እያላቀፋትና ወደ መጅሊሱ ሄደው ተቀመጡ። ልቡ የጸባዩ መቀየር ምክንያት ምን ሊሆን እንደሚችል ይገምታል። የቀዳችለትን ሻይ እየጠጣ ቅድም ዩሱፍ የጠየቀውን ጥያቄ ትዝ አለውና ጠየቃት። በግራ ክንዱ እንዳቀፋት ጉንጯን ሳመና ስምኝማ ሁሉዴ፣ የወር አበባሽ በዚህ ሳምንት መምጣት ነበረበት አይደል? እንዴት አልመጣም? አላት። የቀኝ ጉንጯ ስርጉድ ጉንጯን ሁሉ ሞልቶት እስኪ ሰረጉድ ድረስ እየሳቀች ይህቺ ጠጋጠጋ ፈለግሽ እንዴ? አለችው። እየሳቀ አይ እንደሱ ሳይሆን አረገዝሽ ወይ ማለቴ ነው ብሎ የጉንጯን ስርጉድ ሳመው። የፈገግታዋ ውበት እንዳበበ ልክ ነህ፣ የወር አበባ አልመጣም፣ ግን አንዳንዴ እንደዚህ የቀናት ምናምን ለውጥ ሊኖረው ይችላል። ስለዚህ አርግዤ ይሁን አይሁን ማወቅ አይችልም አለችው። በእርግጥ ለመውደድ ስለተስማሙ ምንም አይነት የእርግዝና መከላከያ እየተጠቀሙ አይደለም። ጸባዩ ግራ ቢያጋባውም ግር እንዳለው ለማስታወቅ እየሞከረ በቃ ይህን ወረኔውና ከሌለ ምርመራ ታደርጊያለሽ አላት። ቁርሳቸውን በልተው ሲጨርሱ እሁዳቸውን የሚያሳልፉበት እቅድ መንደፍ ጀመሩ። ዩሱፍ የቤተሰቡ የመጀመሪያ ልጅ ነው።
አባቱ በሞት ከተለየ በኋላ ቤተሰብ የማስተዳደር ኃላፊነት የወደቀው እርሱ ላይ ነው። መርካቶ ላይ ካላቸው ሲቆጥ በተጨማሪ አንድ የሚያከራዩት አፓርትመንት ሳር ቤት አካባቢ አላቸው። ዘይቦ የዩሱፍ ያጎት ልጅ ናት። ያለ መታደል ሆኖ የርሱም የርሱም ወንድማማች አባቶች ህይወታቸው አልፏል። የዘቢባ እናት አሜሪካ ናቸው። ልብሳድሽ ቢሏት አሻፈረኛለች። ከህፃንነቷ ያደገችበትን ቤት ለቆ መሄድ የሞት ያህል ይከብዳታል። ከእናት ፍቅር የበለጠ ምክንያት ግን ግራ ነው። ዛሬ ዘቢባና ዩሱፍ መካኒስ አካባቢ ከሚገኘው ቤታቸው ራቅ ብሎ ደሚገኝ አንድ ወላጅ አጡ ህፃናት ማሳደጊያ ለመሄድ አቅደዋል። ዩሱፍ በበሩ አንገቱን አሾልኮ ዘቢባን እያየ እሺ እንውጣ አለ። ዘቢባ ከዩሱፍ እናት ወይዘሮ ጀሚላ ጋር ተቀምጣ እያወራች ነበር። ዩሱፍ መኪናውን ከግቢ አውጥቶ የመኪናውን ጥሩምባ ሲነፋ ዩስራ ከዘቢባ ጋር ተከትላ መጣች። እሺ ሰዎች ወዴት ናችሁ? አለች በፈገግታ እየታጀበች። የቲም ሴንተር እየሄድን ነው፣ ከፈለግሽ ተቀላቀይኝ አለ ዩሱፍ። ከልቡ ግን አልነበረም። ዘቢባ የጋቢናውን በር ከፍታ ገባች። ዘቢባ እርሳስማ ቀለም ያለው ሙሉ ቀሚስ ለብሳ አምሮባታል። ከላዩ ላይ ጥቁር ኮት ደርባለች። ዩሱፍ ጥቁር ሰማያዊ ኮት በጥቁር ጅንስ ሱሪ ነው የለበሰው። ይስራ እየሳቀች እንግዲህ ሸህ ብላችሁ የቲም ሴንተር በሉ ተግባብተናል፣ ይመቻችሁ። ባይሆን ስትመለሱ የሚተርፍ ቸኮሌት ካለ ይዛችሁልኝ ስትል ነቆራ ገብታቸው ሁለቱም ሳቁ። ዘቢባ ቸኮሌት ስለምትወድ ከወጡ ሳይጋብዛት እንደማይመለሱ እርግጠኛ ነበረች። ክፍል 2 ይቀጥላል። ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ።